በሃዲያ ዞን የሲራሮ ባዳዋቾ ወረዳ በ2011 ዓ.ም ተመረጠ። ከምስራቅ ባዳዋቾ ወረዳ ወጥቶ የተደራጀ አዲስ ወረዳ ነው። በወረዳው የሚገኙ መምህራን አላግባብ ያልፍላጎታችን የብልጽግና ፓርቲ የሃዲያ ልማት ማህበርና ሌሎች በመንግስት መመሪያ መሰረት አስገዳጅ ያልሆኑ ከደሞዛችን ላይ የተቆረጠ በመሆኑ ይህ ተቆራጭ እንዲቆም ከ2012 ዓ.ም ጀምሮ በየደረጃው እስከ ክልል ድረስ ብንመላለስም እስካሁን ድረስ ተግባራዊ ምላሽ ማግኔት አልቻልንም ሲሉ ቅሬታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት አቅርበዋል። የአንድ መንግስት ሰራተኛ ደሞዝ የሚቆረጠው በአዋጁ መሰረት በመንግስት ሰራተኛው ስምምነት በፍርድ ቤት ትዕዛዝና በህግ በተደነገገው መሰረት ብቻ ነው የሚሉት ቅሬታ አቅራቢዎቹ ከዚህ በተቃራኒ በደል እየደረሰብን ነው ይላሉ። እኛ ሳንፈርም እኛን ሳይጠይቁ እኛን ሳያማክሩ ያለኛ ፍቃድ ያለኛ ይሁንታ ነው ከኛ ደሞዝ የሚቆረጥብን። አንድም መምህር እዚህ ጋር አሁን እኔ በዚህ ጉዳይ ላይ ደሞዜ ይቆረጥ ችግር የለም ይሄን ገንዘብ ፈቅጃለሁ ይሄን ገንዘብ ይቆረጥ የሚል የፈረመም የተስማማም መምህር እዚህ ውስጥ የለም። ይሄ ሁሉ አሁን በዚህ ጥያቄ ነው የመጣው። ዋናው የዚህ ዛሬ የመጣነው ጉዳይ በዚህ ነው። ያለ መምህር ፍላጎት የሚቆረጠውን 2012 ላይ እዚህ መተን አቤት ብለን ደብዳቤ የወሰደን አንዱ እኔ ነኝ። ይሄን ደብዳቤ ከመንገድ ገዝቶ ያመጡት ነው መምህራን ከመንገድ ማይተም አስደርጎ ነው ያመጡት ብሎ ለእኛ ያልበቀውን ብር ያለ አግባብ ደረ ማለት ትምህርት ማሻሻያ ስናድግ እሱም ያድጋል ከኛ ጋር ተቆራራጩ። በዞን በኩልም ሄደናል፣ ወረዳውንም ተመላልሰን ጠይቀናል፣ ክልልም መተናል። እንግዲህ እስካሁን አጥጋቢ ሆነ መልስ ልናገኝ አልቻልንም። ከዚህ የተነሳ ነው በአራተኛ ዙር ወደዚህ መተን ያው አቤቱታን ወደ እናንተ ለማቅረብ የፈለግ ነው። የወረዳው መምህራን ከ2012 ዓ ም ጀምሮ በጋራ ተፈራርመው ከወረዳ እስከ ክልል ድረስ መመላለሳቸውን በእጃቸው የሚገኙ መረጃዎች ያሳያሉ። ወረዳው አዲስ በመሆኑና መኖሪያ ቤት ባለመኖሩም በደርሶ መልስ ከ72 ኪሎ ሜትር በላይ በመመላለስ ለትራንስፖርት ወጪ መዳረጋቸውንም ገልጸዋል። የኑሮ ውድነት ላይ ተጨማሪ በመልካም አስተዳደር እጦት መሰቃየት የለብንም ብለዋል ቅሬታ አቅራቢዎቹ የሲራሮ ባዳዋቾ ወረዳ መምህራን። እዚህ ጋር አሁን አቤት የምንለው እኛ የመልካም አስተዳደር እጦት ነው ዋነኛው ቁልፍ ነገር ማለት ነው። መልካም አስተዳደር ብኖር በቅርቡ ብኖር የእኛ ምላሽ ይመለሳል ብለን እንገምተዋለን። ስራችን ተግባራችን አሁን ዜጋ የመቅረጽ ስራ ቢሆን እኛ አሁን እየተሰማን ያለ እንደኔ ከሆነ ዜጋ መቅረጽ ሳይሆን ዜግነታችንን ሁሉ የረሳን ሰዎች ብዬ ነው ራሳችንን የሚቆጥረው። እንደውም ስማችን ተቀይሮ አሁን ጁንታ ነው የሚሉት። ጁንታ ብሎ ነው የሚጠሩ እኛን መምህራንን፣ ኦነግ ሸኔ ብሎ ነው የሚጠሩ። ስለዚህ ስማችን ተለውጦ በማይሆን በወንበዴ ስም እስኪጠራ የደረስን ግን ለዜጎች የሚኖር ሰዎች ነን እኛ። ይሄ በደል ይሄ ተጽዕኖ ከኛ ላይ ይቁም በሚለው መተን ይኸው አቤት እያልን ነው። አሁን ከኔ የሚቆረጠው 200 ብር ነው በየወሩ። አንዳንድ ለምሳሌ ጥያቄ እንትን የሚጠይቁትን እርምጃ ይወሰዳል ተብሎ ሲያስፈራሩ ነበረ የሚመለከታቸው የወረዳ አካላቶች። ስለዚህ እነሱ ናቸው እያስፈራሩ ለዛሬ ደግሞ ይሄ መምህር ሆ ብሎ ስለዚህ እዚህ የመጣው ዋናው ዓላማ ማለት ነው። በልዩ ልዩ ርዕስ ከደሞዛቸው ከሚቆረጠው በተጨማሪም የደረጃ እድገትና የትምህርት ማሻሻያ ውዝፍ በአግባቡ እየተከፈለ አይደለም ማለታቸውን የክልሉ መምህራን ማህበር በየካቲት 2014 ዓ ም ለመምህራኑ ቅሬታ በሰጠው ምላሽ ላይ ተገልጿል። ይሁን እንጂ እስካሁን ምንም አይነት የመምህራን ጥቅማጥቅም ችግር የለም፣ እኔ ጋር የደረሰ ቅሬታም የለም ሲል የወረዳው ትምህርት ጽሕፈት ቤት ገልጿል። ነገር ግን ለብልጽግና ፓርቲና ለሃዲያ ልማት ማህበር የሚቆረጠው ተቆራጭ የመምህራኑ ቅሬታ እንደሆነ የወረዳው ትምህርት ጽሕፈት ቤት አስታውቋል። ቅሬታ አቅራቢዎቹ መምህራን ያለኛ ይሁንታ ነው ከአዋጁ ውጪ የብልጽግና ፓርቲና የሃዲያ ልማት ማህበር ከደሞዛችን ላይ የሚቆረጠው ቢሉም የወረዳው አስተዳደርና ትምህርት ጽሕፈት ቤት ግን ተቆራጩ በመምህራኑ ይሁንታ የተደረገ መሆኑን ገልጸዋል። ይህ ፓርቲ ማዋጮ እና ሀልማ ወረዳው መጀመሪያ ስራ ሮበራዋቸው ላይ ባለ ጊዜ ያኔ በስራ በአሰራር ገብቷል። በአሰራር የሁሉም ማለት ነው። በአሰራር ማለት ደሞዙ ላይ የሚወስነው በራሱ ጊዜ የሚቆራረጡ አስገዳጅ አሉ፣ የስራ ግብር ጡረታ የሚባሉ ነገሮች አሉ። ከዛ ውጭ በሆነ ጉዳይ ላይ መምህራኑ ተግባብቱ ከመምህራኑ ጋር መግባባት ተፈጥሮ መምህሩ በደሞዙ ላይ ይቆረጥ ብሎ ሲፈርም ሲወስን ነው። አሰራር አልኩትም ለዛ ነው። ያኔ እኔ ራሴ ሬስማምሮ ሰውእ ያኔ እዛ ስለነበርኩ ያኔ ምንድ አሰራር አልኩት። ያኔ ተግባቦት ተፈጥሮ ፊትሽን ተፈራርሞ የሁሉም ገባ። እያንዳንዱ ነገር በየደረጃ ተወያይተው በውይይት እየተደረገ ነው። ያለ ውይይትማ ከሆነ እኮ አይደረግም። አሁን ደብዳቤዎች ላይ ያለ ፍቃዳችን ነው እየተቆረጠብን እያለ አይደለም እያሉ ነው። አይደለም እንደዚህ ያለ ፍቃድ የሚደረግ ነገር አይደለም። መምህር ራሱ የሚቀጠር ከሆነ የድርጅት ፎርም ኦርኔ ሳይሞላ ፔሮል ላይ ተተኩላል የድርጅት መዋጮ እንዲቆርጥ የሚደረግበት ሁኔታዎች አሉ ጭምር የሚል ውሸት ነው እሱ። እንደዚህ አይነት ነገር እኛ አናደርግም። ምክንያት አሰራርም የፓርቲ አሰራርና አደረጃጀት መመሪያውም ጭምር እንደዛ አይልም።
ከ2012 ዓ.ም ጀምሮ እስካሁን የዘለቀው የመምህራኑ ቅሬታ ከወረዳው አቅም በላይ ባለመሆኑ በአጭር ጊዜ ከመምህራኑ ጋር ውይይት በማድረግ እንደሚፈቱ የወረዳው አስተዳደርና ትምህርት ጽሕፈት ቤት አስታውቀዋል። በኔ ማናጅመንት በራስ ደረጃ የሚወስነው ጉዳይ ኢሚዲየትሊ ሊባት ቀጠሮ ሰጣለሁ። ይሄ ነገር ግን ካለው ከላይ አካል ጋር የጋራ አድርጌ ከወሬም ወዲህ ሊሆን ይችላል፣ ከዛ ወሬም ሊደርስ ይችላል። ግን እነሱን የተለያዩ ተግባር ላይ ቢዚ ካልሆኑ በቅርብ ጊዜ ምናልባት የተባለው ወሬም ሳይደርስም በአንድ ሳምንትም ሊሆን ይችላል፣ ከወር በኋላ ምናልባት ይሄን እስከ ወርም ሊሆን ይችላል። ከወረዳ መንግስት ጋር እኛ ግን አንታኛም ባይዘው የወረዳ አቅም በላይ ቢሆንማ ውይይት ለምን ፈልጋለን? መድረክ እኮ ፈልገናል። እኛ መድረክ እኮ ፕሮግራም ይዘናል። በወረዳ ደረጃ እኛ እንፈታለን ብለናል። ወሮ ከዚህ በላይ ጊዜም እንዳይወስድ ያክል ጊዜ ይፈጃል። ይሄ ነገር እንዳይረዝም ነው የምንፈልገው። አይረዝምም። እኛ ያው ፕሮግራሙን ያው አጀስት አድርገን መፍታት እንችላለን። ችግር አለው? በአጭር ጊዜ ውስጥ መፍታት እንችላለን። ከ2012 ዓ ም ጀምሮ በሚቀርበው የሲራሮ ባዶዋቸው ወረዳ መምህራን ጥያቄ ጋር ተያይዞ በወረዳው የመማር ማስተማር ሂደትም እየተስተጓጎለ ነው። የደቡብ ሬዲዮና ቴሌቪዥን ድርጅትም የመምህራኑን ቅሬታና ምላሽ እየተከታተለ ለተመልካቾች የሚያቀርብ ይሆናል።